ምናልባት ሌላ ትርጉም ልንሰጠው እንችላለን እንጂ ከጎሰኝነትና ከስግብግብነት የተለየ ነገር አይደለም። የተለየ ነገር አይደለም። ግን ለምን መጣ ነው? ለምን መጣ ስንል ቀደም ያልናቸው ወረደቱ በአጠቃላይ በምንም መለኪያ ቢታይ ያስፈልግ ጦርነት አይደለም። እንዲወገድ መደረጉ ምናልባት ለሚቀጥሉት ከዚህ ጋር ተያይዞ ለመጡ ተጓዳኝ ጥላቶች ትምርትም እንደሚሆንና ቅስም የሚሰብር መሆኑ ይሄኛው ፓርቲ ወይ ያኛው ፓርቲ አጭበርብር ያልፋለው ብሎ ቢል ሊመጣ የሚችለው መጥፎ ነገር ይታየኛል። ምክንያቱም ከፍተኛ የሆነ ኢኮኖሚ ችግር ነው ያለው። ይሄን መወጣት ምን ይችላል? መጀመሪያ ፖለቲካውን መሰረት እናስይዝ ነው። ፖለቲካው ደግሞ መሰረት የሚይዘው በምርጫ ከምርጫ በኋላ ደግሞ ይሄ ከጎሰኝነት ጋር የተጣበውን ህገ መንግስት በተወሰነ ደረጃ ፖሊሽ ማድረግ ሲችል። ውዴኛ ቲም ተመልካቾቻችን እንደምን ሰንብታችኋል? ከዚህ በፊት በተለያየ ሀገራዊ ጉዳይ ወቅታዊ ጉዳይ ላይ በተለይ የተለያዩ እንግዶችን እየጋበዝኩ ወደናንተ ሐሳባቸውን እንዲያካፍሉ ያደረኩ ቆይቻለሁ። ካቀረብኳቸው እንግዶች ደግሞ አንዱ አቶ ሳምሶን ነጋ ናቸው። አቶ ሳምሶን ነጋ በተለያየ ቢዝነሶች ላይ ንቁ ተሳትፎ በማድረግ ለረጅም ዓመታት ሀገራችን ውስጥ ሲሰሩ ስለነበሩ በተለይ በሆቴልና በተለያዩ ኢንጂነሪንግ ስራዎች ላይ ሲሰሩ ስለነበሩ ከመንግስት ጋር የነበሩትን ችግሮች ያገራችንን ችግሮች ስለሚያቁ ለሀገር ይጥቀማል ያሉትን ሐሳብ ይሄ ለውጥ ከመምጣቱ ጊዜ ቀደም ብሎም ጭምር ራሳቸውን አደጋጋልጠው ሐሳባቸውን ሲያቀርቡልን ነበር። አብዛኞቹ ያቀርቧቸው የነበሩ ሐሳቦች እንደ ነብይ ቀድሞ የሚመጡ ችግሮችን መፍትሄ ሊሆኑ ይሄ ሊደረግ ይገባል ይላሉ። ለሀገራችን የሚያነቃ ምርጥ ሐሳቦች ነበር ያቀርቡት። ይሄንን ደግሞ እናንተ ተመልካቾቻችንም ባርናቆት ስትገልጹልን ነበር። ምናልባት ምታስታውስ ከሆነ የመጨረሻ ጊዜ ኢንተርቪው ያደረግነው ጫሉ እንዴ ሳይሞት አንድ ቀን በፊት ያደረግነው ኢንተርቪው ነበር። በተለይ በአራት ለሀገራችን ከባድ አደጋ የሚያመጡ አራት ዋና ችግሮችና መፍትሄዎቻቸው የሚል የሚገርም ውይይት ነበር ያደረግነው። ጎሰኝነት፣ ግለኝነት፣ ተጠያቂ አለመሆንና ተቋም አለመገንባቱ ሀገራችንን ለከፋ ችግር ሊያጋለጣት ይችላል። በተለይ ጎሰኝነትና ስግብግብነት ግለኝነት በጣም አደጋ ተንሰራፋበት ሁኔታ ነው ያለው። ለዚህ አስቸኳይ መፍትሄ መሰጠት አለበት። መንግስትም ደግሞ ተቋማትን በመገንባት ረገድ በጣም ብዙ ስራ እንደሚቀረው በድፍረት ጥሩ ሐሳባቸውን ሰጥተው ነበር። አሁን ደግሞ ከዚህ ከጦርነቱም የጁንታ አመራሮች ከመያዛቸው በኋላ ነው ዛሬ ምን የተገናኘ ነው። ስለዚህ ከዚህ ውይይታችን ከበፊቱ ውይይታችን ጀምረን ለእናንተ አሁን ያለንበት ሁኔታና ወደፊት ደግሞ እስከ ምርጫው ድረስ ላለው ነገር ሐሳባቸውን ያካፍሉናል። የሳቸው ሐሳብ በጣም ከሀገር ፍቅር የመነጩ ስለሆኑ እናንተም ለሌሎች ሼር በማድረግ ሐሳቡ ላይ በመወያየት አስተያየታችሁን በመስጠት እንድትሳተፉ ጋብዛለሁ። ከሳቸው ጋር ማረጋውን ቆይታ ተከታተሉ። እሺ አቶ ሳምሶን እኔም እዚህ ጋር ገነው ማመሰግነው አንተንም ምክንያቱም ውድ ጊዜን ሰውተህ ለስራ በጣም እንደምትጣደፍ ብዙ ጊዜ እንደሌለ አቃለሁ። ግን ለሀገር ይበጃል ብለህ ስላሰብክ ሐሳብን ልታጋራን ሁሉ ጊዜ ስንደውልልህ ፍቃደኛ ስለምትሆን እዚህ ጋር ገነው ማመሰግነው። እኔም በጣም አመሰግናለሁ። እስቲ ባለፈውን የተያየነውን ውይይት በመከለስ ብንጀምር አሪፍ ይመስለኛል። ባለፈው ብዙ ጠለቅ ባንል እንኳን በመሰረታዊ ሐሳብ ደረጃ አራት በጣም ለኛ ሀገር ያገለግላሉ ብለን ያነሳናቸው አንኳር ጉዳዮች ነበሩ። እነዛ አራት አንኳር ጉዳዮች ወደ ኋላ ነው ወደፊት እየመጡ ላለፈው 30 አመት እና 40 አመት ይሄን ሀገር ሲያምሱ የነበሩ በመሆናቸው እነሱን ጠንቅቆ መረዳትና ማወቅ የነሱን አከሄድ ማወቅ እና በስለት ባለበት ሁኔታ እነሱን ማወቅ ምናልባት የሀገሪቱን ጣፋንታ ይወስነዋል ከሚል አቋያ ነበር የተነሳ ነው። እና አራት ነገሮች እናነሳ ነው። አንደኛው ይሄ ግለኝነትና ስግብግብነት ባለፈው በተለያየ የመንግስት አሰራር ሁኔታዎችም በቢዝነሱም ኢምፓየር በሌላውም በሁሉም ቦታ ላይ በማህበራዊና ሌሎች ተቋሞች ውስጥ ያለው የስግብግብነትና የግለኝነት መጠን በጣም እየሰፋ ስለሄደ ያ ደግሞ በጣም ከፍተኛ የሆነ ሁሉንም ነገር ኢኮኖሚውንም ፖለቲካውንም ማህበራዊ ተቋሞችንም
ሊጎዳ የሚችልበት መንገድ ስላለ ግለኝነትና ስግብግብነትን መዋጋት ወይም ደግሞ እንዲቀሩ ለማድረግ መጣር ከመንግስትም ከማንኛውም ዜጋ የሚጠበቅ መሆኑን ያነሳ ነው። ሁለተኛ ያነሳ ነው ጎሰኝነቱ ነው። ጎሰኝነቱ ዛሬም ሳነሳው ትላንትም ሳነሳው ወደፊትም ሳነሳው ደጋግም የማወራው ነገር ነውና ለዚህ ሁሉ ቁልፍ ችግሮቻችን መሰረቱ ጎሰኝነት ነው። አሁን ለምሳሌ ከግለኝነቱ ጋር ተጓዳኝ የሆኑ ነገሮች ቢሆኑም በጣም አብሮ ኢንተግሬት አድርገው የሚሄዱ መሆናቸውን ምናየው ለምሳሌ አሁን እንኳን በቅርብ የተከሰተው የጦርነት ሁኔታ በዚህ በሰሜኑ ክፍል ያለው የጦርነት ሁኔታ ብናይ መሰረታዊ ችግሩ የጎሰኝነት ችግር ነው። መሰረታዊ ችግሩ የስግብግብነት ችግር ነው። ከዛ ውጪ አይደለም። እና ያ ከዚህ በፊት ከ30 አመት ጀምሮ እስካሁን ድረስ እስከመጣ ድረስ እና ጦርነቱ እስከጀመረ ጊዜ ድረስ ያለው ነገር በሙሉ አጠቃላይ ሁኔታውን ብናየው ምናልባት ሌላ ትርጉም ልንሰጠው እንችላለን እንጂ ከጎሰኝነትና ከስግብግብነት የተለየ ነገር አይደለም። የተለየ ነገር አይደለም። ግን ለምን መጣ ነው? ለምን መጣ ስንል ቀደም ያልናቸው ብዙ ነገሮች ቢኖሩም በ30 አመት ውስጥ ታሪክ ውስጥ ታይቶ ማይታወቅ ሰው በ80 እና በ90 አመቱ ከዋሻው ውስጥ ተይዞ ሲወጣ ስናይ ምን ያህል የስግብግብነትና የጎሰኝነት እንትን ምን ያህል አይን ያወጣ ስር የሰደደ ነገር መሆኑን ነው እናቀው። ምን ያህል በጎሰኝነት የተጠመደ መሆኑን እናየው። ባሏ ከሞተ ስንት አመት የቆየች ሴት መታዋሻው ስትያዝ ማየት በጣም በእውነት ምን ያህል የጎሰኝነት ምን ያህል ቅጥ ያጣ ምን ያህል አይነ ስውር እንደሚያረግ ምን ያህል ብዙውን ሰው እንደሚጎዳ እያየነው ነው። እና ሁለቱ እነዚህ ናቸው። ሶስተኛውና በጣም መሰረታዊ ነገር ምንድነው? ተጠያቂነት አለመኖር። አሁንም በብዙ የመንግስት ተቋማቶች ውስጥና ኢቭን አሁን አንዳንድ በመናያቸው መሰረታዊ የሆኑ ተቋማቶች ውስጥ ከለውጡም በኋላ አሁን እንኳን መናያቸው ብዙ ቦታ ማየት እንችላለን። ራሱ አሁን እነዚህ አዳዲስ የሚገነቡት የፓርክ የመሳሰሉት ሌሎችም እንትኖች ቢሆን ምን ያህል ተጠያቂነት ስር በሰደደ ሁኔታ ይሄዳል የሚለው አሁንም ቆም ብሎ መታየት ያለበት ይመስለኛል። ምክንያቱም ይሄ በአገር ደረጃ የሚመጣ ፈንድ ሊመጣ የሚችል ነገር ሁልጊዜ በመሰረታዊ እንትን ውስጥ አካውንታቢሊቲ የሚባለው ወይም ተጠያቂነት ከሌለ በጣም አስቸጋሪ ይመስለኛል። እና በየተቋሙ በየማህበራዊ ተቋሙ በየድሩ በየምኑ ተጠያቂነት አለመኖር ኃላፊነት አለመኖር ምን ያህል እንዳመጣው ይሄንን አሁን ለምሳሌ ነው ባጭሩ እንኳን ተጠያቂነትን ብናይ በ30 አመት የቲፒኤልኤፍ የጁንታ ታሪክ ውስጥ ተጠያቂነት በአግባቡ ኖሮ ቢኖር ኖሮ ዛሬ የምናያቸው ሰዎች በዚህ ድሚያቸው በዚህ ህይወት ተመክሯቸው ተመልሰው እንደዚህ አይነት አገርን ሊያጠቃ የሚችል ነገር ውስጥ ተመልሰው አይገቡም ነበርና ወደፊትም አይፈጥሩም ነበር ማለት ነው። እዚህ ላይ ለመምጣት አይመጡም ነበር ተጠያቂነት ቢኖር። እና ተጠያቂነት ያለ መኖር ማለት ምንድነው? ማንም ሰው ያፈልገውን ነገር ማድረግ ይችላል። ለምሳሌ አሁን አቶ ስባት ኦልሞስት መንግስት ናቸው፣ ያፈልጉትን ነገር ለብቻቸው ያረጋሉ። ይሄ ሀገር እንደ ሱቅ በደረቴ ነው የሚያዩት። እሳቸው ልክ የሱቁ ባለቤት እንደሆኑ ያፈልጉትን ያዛሉ፣ ያፈልጉትን ያወጣሉ። ተጠያቂነት በአግባቡም የለም። ስለዚህ ግለኝነት፣ ጎሰኝነት፣ ተጠያቂነት አለመኖር እና መጨረሻ ላይ ደግሞ የመጣው ምንድነው? ተቋም ግንባታ አለመኖር። በእርግጥ አልፎ አልፎ አሁን የሚታዩ ነገሮች ጥሩ ነገሮች አሉ። በተወሰነ ሌቭል የተወሰኑ የተቋም ግንባታዎች እየታዩ ነው። ለምሳሌ ሚሊተሪው ላይ ያየነው በተወሰነ ደረጃ ያለው ሪፎርም ወይም ደግሞ በተወሰነ ደረጃ ሚሊተሪው ላይ የነበረው የተቋም ግንባታ በዚህ ከሁለት አመት በኋላ ያለው ነገር ትንሽ እንኳን አይተነዋል። ገና በወጉ እንኳን ሳይጀመር ሳያልቅ የተቋም ግንባታው አካሄድ በወጉ እንኳን ተሰራ ባንል ብዙ ነገሮች እንኳን ቢቀሩ በዚች በአንዷ እንኳን በትንሽ ሳምፕል ወስደን በዚህ በሚሊተሪው ላይ ብናይ ይሄንን አሁን የምናየውን ትልቅ ድል ከእግዚአብሔር ጋር ሊያመጡ የቻለው የተቋም ግንባታው መኖር ነው።
ግን ዞሮ ዞሮ ምንድነው ታዲያ ከነዚህ ምንድነው ምንማረው ነው ከነዚህ ምንድነው ምንማረው ዛሬ ማሰብ ያለብን አንድ ነገር አለ ሀገራችን ላለፈው 40 አመት በካድሬ ኢኮኖሚና በካድሬ ብቻ ነው ኖረችው በካድሬ ኢኮኖሚና በካድሬ የኖረ ሀገር ደግሞ የትም አይደርስም መሆን ያለበት ምንድነው ወደ ባለሙያ ነው ማሰብ ያለበት ፕሮፌሽናሊዝም ነው መሆን ያለበት ባለሙያ የባለሙያ ሐሳብ እንዲደመጥ ባለሙያ እንዲሰፋ የባለሙያ አመለካከት በሰፊው እንዲሄድ ተደርጎ የባለሙያ ከሄድ ስንሄድ ምናልባት እቺ ሀገር ከገባችበት ቅርቃር ልትወጣ ትችላለች ያለው ለዛ ግን አሁንም ቢሆን ዛሬ ስለ ቲፒኤልኤፍ ጁንታ ነው የምናወራው ግን ምን ያህል ስለ ሌሎቹ ፓርቲዎች አወርተናል ምን ያህል ስለ ሌሎቹ ፓርቲዎችስ ችግር አወርተናል ቲፒኤልኤፍ ብቻ ነበር የኢህአዴግ ፓርቲ አራት አምስት ናቸው ምን ያህል ስለ ሌሎቹስ ፓርቲዎች አወርተናል ምክንያቱም እነሱ የመጡበት የፓርቲ ቅመም እኮ ተመሳሳይ ቅመም ነው ካንድ ዶክትሪን ነው የመጡት ስለዚህ ምን ያህል ነው የተለወጡት ጅምሩ አለ ግን ምን ያህል ተለወጡ ስለዚህ ያ ምንናየው ምንድነው አሁንም እዛው ተበልሶ የዛው የካድሬ ኢኮኖሚ ውስጥ እስካለን ድረስ ወደ ፕሮፌሽናሊዝም እስካልገባን ድረስ መሰረታዊ የሆነ ለውጥ ልናመጣ አንችልም ስለዚህ በሰፊው ማሰብ ያለብን ምንድነው ኢትዮጵያ ወደፊትም ቢሆን አሁን ካየነው ከጦርነቱ 30 እና 40 አመት ከገባችበት ማቅ በትክክል ተውጣ ከተባለ አንደኛና ወሳኙ ነገር ምንድነው ቀደም ያልኳቸው አራቱ ነገሮች ተግባራዊ መሆን ሌላው ደግሞ ከዚህ ከካድሬ ኢኮኖሚ ወጥቶ በተቻለ መጠን ወደ ፕሮፌሽናሊዝም መሄድ አለብን ከዚህ ካለፈው ታዳታዳ ምንድነው ምንማረው ባለፈው ካየናቸው ነገሮች ምንድነው ምንማረው ካልን አንደኛ በጣም ባጭር ጊዜ ውስጥ በኢትዮጵያ ውስጥ የተሻለ relatively democratically የሆነ ምርጫ እንዲካሄድ ማድረግ ነው ምክንያቱም እስካሁን ሰው ራሱ የመረጠው ሀገረ ገዢ የለም እስካሁን ድረስ በኢትዮጵያ ውስጥ ስለዚህ አንደኛ ምርጫውን ማድረግ ምርጫው ደግሞ ለምንድን ነው የሚጠቅመው በጣም ይጠቅማል ብዬ ምለው በከፍተኛ ደረጃ ሊጠቅም የሚችለው ምንድነው ምናልባት ህገ መንግስቱን በተወሰነ ደረጃ ህገ መንግስቱ ያልዳሰሳቸውና ህገ መንግስቱ ለነዚህ ለጥል ለረብሻ የዳረጉን ነገሮች ለመቅረፍ እንዲቻልና አሜንድ ማድረግ እንዲቻል በተወሰነ ደረጃ ማሻሻል እንዲቻል ያደርጋልና የሚቀጥለው ትልቁ ነገር የዚች የሀገረ ግንባታውና የመንግስት ግንባታው ትልቁ ተቋም ሆኖ ሊቀጥል የሚችለው ምንድነው ምርጫውን አድርጎ በተቻለ መጠን ህገ መንግስቱን ለመቀየር የሚቻልበትን መንግስት ማመቻቸት ይመስለኛል ትልቁ ነገር አዎ በጣም አሪፍ ማይ ቲንክ ይሄን ነገር በደንብ ሰፋ አድርገን ምናየው ይመስለኛል ወደ በኋላ ምናልባት ግን ከዛ በፊት እንደው ስለነካካ ነው በርግጥ አሁን ጦርነቱን እንዴት አገኘው አሁን ባለፈው ይሄን አራት ነገሮች አውርተን ነበር የተለያየ ነው ዛሬ ድጋሜ የተገናኘ ነው ከረጅም ጊዜ በኋላ ነው በመሃል ከሆኑ ነገሮች ውስጥ አንዱ ይሄ ነው የህዋት መደምሰስ እና በቦታው ላይ ግዚያዊ አስተዳደር እንትን ማባሉ የሚገርም ነገር ነው ማለት አሁን ላይ ሁሉ ነገር አልቆስና ቀላል ይመስላል እንጂ በወቅቱ እኛ ያኔም ስናረክ ከዛ በፊትም በነበሩት ጊዜያት ይሄ ነገር እንዴት ያልቃል የሚለው ነገር በቀላሉ የሚገመት አይደለም አይ እንዴ እንዲሆነ አልቃል ተብሎ የምትገምቱ አይደለም እንዴት ነው እንደሚያልቅ ለሁላችንም ሚስቲሪየስ የነበረ ነገር ነው ያለቀበት መንገድ እነሱ ላይ የደረሰው ኪሳራና ውርደት ቅሌት እንዴት አገኘው ጦርነቱና ከጦርነቱ በኋላ የነበረውን ነገር እንዴት አገኘው አው ጦርነቱ በአጠቃላይ በምንም መልኩ ቢታይ ያስፈልጋል ጦርነት አይደለም ያስፈልጋል ማለት በአንድ ሀገር ውስጥ ያሉ አብሮ የሚኖሩ ህዝቦች በእንደዚህ አይነት ሁኔታ ወደ ጦርነት ወዳልታሰበ ጦርነት መግባታቸው አሳዛኝም ታሪካዊም ነው በሌላ መንገድ ግን ወደዚህ ጦርነት ውስጥ ልንገባ የቻልንበት ዋናው ምክንያት ምንድነው ላለፈው 30 እና 40 አመት በጣም ከፍተኛ የሆነ ስግብግብነት ከፍተኛ የሆነ ጎሰኝነት በመራገቡና በመሄዱ ነው ቅድም ያልኩት አንዱ አካል ነውና ወዳላስፈላጊ ጦርነት ተገባ ግን በጣም ደስ የሚለውና ጥሩ ነገሩ ምንድነው ይሄ ጦርነት ከታሰበውም በታች
ወይም ደግሞ እነሱ በፈቀዱትና ባሰቡት መንገድ ሳይሆን ማለት በዚህ በቲፒኤልኤፍ አካባቢ ያሉት አመራሮችና ያሉት ያሰቡት ነገር በሚሆነው በነሱ ራይ ሳይሆን የኢትዮጵያዊነት ራይ አሸንፎ መውጣቱ ነው የሚታየው። እና ምን ያህል ኢትዮጵያዊነት በጣም ሰፊ ትልቅ ትርጉም ያለው በጣም አስተዋይነት ያለው በጣም ሰፋ ያለ መጠቅ ያለ ባጭሙ የማይሆንና ረዘም ላለ ነገር የሚያስብና ሩቅ የሚያድር ሐሳብ መሆኑን ያሳየበት ነው። ከዛም በላይ ኢትዮጵያዊነት አሸንፎ ይወጣበት ለሚቀጥለውም ጊዜ ለታሪካዊ ጠላቶች ጥሩ ምሳሌ ሊሆን የሚችል ትርጉም ያለው ስራ የተሰራበት በጣም በእውነት በአመራርም ደረጃ ያሉ ሰዎች በጣም የተቀዳጀ በጣም የበሰለና ሌላውን ሰው ሁሉ ሊያገናኝ የሚችል መሰረታዊ የሆነ ስራ የሰሩበት ሆኖ የሚያልፍ ነው እና በኢትዮጵያ ታሪክ ውስጥ ትልቅ ነገር ጥሎ ነው የሚያልፈው። በሁለት ታሪክ አንደኛው ምንድነው በሌላኛው ወገን እና በጣም በቆሸሸ እንትኑ ምንድነው ወንድም ከወንድሙ ጋር ባልሆነ ምክንያት እና በጣም ስግብግብ በሆነና ትክክለኛ አላማ በሌለው አላማ የበጡበትና የተሸነፉበት፣ በሌላ በኩል ደግሞ በዚህ በኩል ሆኖ የተዋጋው ደግሞ ባላሰበው ሁኔታ ጦርነት ውስጥ የገባበት ተገዶ የገባበት ግን ባሸናፊነት የወጣበት ጦርነት ነው። በጣም ጥሩ አድርገን የገለጽከው። ምናልባት ከዚህ ከጦርነት ሳንወጣ በጨረፍታ ብናየው ብዬ ስለማስብ ነው። የሆነው ውይይታችን ላይ አንድ ያነሳነው ነገር ነበረ። ምናልባት አንተም ብታስታውስከው ግብጽ ከኢትዮጵያ ጋር የሆነ ከኢትዮጵያ ጋር በግልጽ ጦርነት ውስጥ አትገባም፣ ግን ፕሮክሲ ዋር ሌሎች ጠላቶችን በመደገፍ በተለያየ መንገድ ነው ልትገባ የምትችለው እንጂ ብለን ነበረ። እና ምናልባት አሁን ከቲፒኤልኤፍም ጋር የነበረው ነገር በመተከልም ያለው ነገር የነሱ በጃዙር የሚገጥሙን ነገር እኛ ላይ የሚፈጥሩት ሴንትራል መንግስቱን ለማዳከም የሚሰራ ነገር ሊሆን ይችላል ተብሎ ይታሰባል። አሁን ደግሞ በቅርቡ ከሱዳን ጋር በግጭት ተፈጥሯል እና ይህንን ነገር ሳስመልክቶ እንዴት ታየዋለህ አንተ? ምናልባት መጨረሻው ምን ይሆናል ብለህ ታስባለህ? የሚያሰጋ ነገር ነው። አይ ቲንክ ብዙ ኢትዮጵያዊ ስጋት የተሰማው አይመስለኝም። ምንም ትኩረትም የሰጠው አይመስለኝም። ከሱዳን ጋር ያለን ነገር ቀለል ያለ ነገር አድርጎ ነው ያየው። ካለን ጀግንነትና ሚሊተሪ ብቃት ጋር የተያያዘ ይመስለኛል ነው ብዬ አምናለሁ። እንደው ግን አቶ ሳምሶን እንዴት ያስበዋል? አጠቃላይ ኢትዮጵያ ታሪካዊ የሆኑ መሰረታዊ ከጎረቤትም ሆነ የሩቅ ሀገር ጠላቶች እንዳሏት ይታወቃል። እነዛ መሰረታዊ የሆነ ወይም ደግሞ በጣም የቅርብ ሆነው ሊወጋት የሚችሉት ጠላቶች ደግሞ በተለይ ደግሞ ከዚህ ከአባይ ውሃ ጋር የተያያዘ ከግብፅና ከግብፅ ተቀጥያ ሆነው የሚመጡ የራሳቸው የሆኑ ጠላቶች አሉ። ዞሮ ግን በጣም ደስ የሚለው ነገር ወይም ደግሞ ለኢትዮጵያ ሕዝብ ትልቅ የምስራች ነው ብለው ምንድን ነው በተለይ በዚህ አጋጣሚ የኢትዮጵያ ትልቁ መሰረታዊ ጠላት መሰረታዊ የሚባለው ጠላት የቲፒኤልኤፍ መሆኑና ቲፒኤልኤፍ ደግሞ ተነቅሎ በተወሰነ ደረጃ 90% በላይ ተነቅሎ መውጣቱ ከ90% በላይ ነው ተነቅሎ የወጣው ምንድን ነው ያ ኃይል ሙሉ ለሙሉ መበስበሱና እንዲወገድ መደረጉ ምናልባት ለሚቀጥሉት ከዚህ ጋር ተያይዘው ለመጡ ተጓዳኝ ጠላቶች ትምህርትም እንደሚሆንና ቅስም የሚሰብር መሆኑ እና ደግሞ ለህዝቡ ደግሞ የመተባበር አብሮ የመስራት ጠላቶቹን ተረባርቦ የማጥፋት አሪያ ሊያገኝ የሚችልበት ቅደም ተከተልና ወሳኝ የሆነ ሚና ላይ ያለ መሆኑን ስለዚህ እኔ በአጠቃላይ የሚቀጥለው ነገር አያስፈራኝም ማለት ከአካባቢ ያለው ምክንያቱም ትልቁ የኢትዮጵያ ነቀርሳና ጠላት አሁን በቤንሻንጉል መታገት እነዚህ ትናንሽ ክልሎች ውስጥ በየቦታው እየሄዱ ማስረበሽ፣ በየቦታው ያሉ እዚህም እዛም ያሉ ፍንዳታዎች፣ ላለፈው 30 ዓመት ሁሉ የነበሩት ነገሮች በሙሉ ቲፒኤልኤፍ እዚህና እዛ የሚሰራቸው ናቸው። ዴሊብሬት የሆነ ስትራቴጂ ነው።
ስለዚህ ምንድነው ከዛ ምን ረዳው ምንድነው በዚህ አጋጣሚ እግዚአብሔርም ተጨምሮበት የኢትዮጵያ የመሰረታዊ ጥላቶች 90% ተነቅለዋል ነው ብለው የሚቀሩት የሉም አይደለም ከጎረቤት ጀምሮ ከሱዳን ከመሳሰሉት በሙሉ በተወሰነ ደረጃ ብዙ ዝናዛ ወደፊትም በተለይ በሚቀጥሉት ግዚያቶች ብዙ ዝናዛዚ ሊመጡ የሚችሉ ነገሮች ይኖራሉ። አንደኛ የመንግስት መጠንከር ያስፈልጋል። ሁለተኛ መንግስት ብቻ ሳይሆን ቅድም እንዳልነው ተቋሞች እየተገነቡ ሲሄዱ ህዝቡ ማብሮ ያያገዘ ሲሄድ የተሻለ ዲሞክራሲ እና የተሻለ አሰራር በመጣ ቁጥር እኔ እነዚህ አይነት ነገሮች ብዙ ያስፈሩናል የሚል ነገር የለኝም። መሰረታዊ የሆነ ግን መሰረታዊ የሆነ ኢትዮጵያ ጣላት ከእግዚአብሔር ጋር በተወሰነ ደረጃ ተወግዷል የሚል እምነት ነው ያለኝ። ፖለቲካ ላይ ስልጣን ላይ ያሉ ሰዎች ወይም ከነሱ ጓደኞች ቤተሰብ ጋር በመሆን በሞኖፖል ተይዘው ፕሮፌሽናል ባልሆኑ ሰዎች ቢዝነስ ሁሉ ትክክለኛ ጤነኛ ያልሆነ ቢዝነስ ፍክክር የሌለበትና ፌር ያልሆነ ነገር ያለበትን እንደነበረ ካንተም ጋር ከዚህ በፊት አንስተን ነበር። እና አሁንም ከየህዋት ወደቅ በኋላ ይሄንን ወደ ፕሮፌሽናሊዝም እንዴት ልናድግ ይገባል? አሁንም ባለጊዜልን ብሎ የሚያስቡ ሰዎች እንደዚህ ይሄንን መንገድ ቢከተሉስ ውጤቱ ምንድነው የሚሆነው? ይሄን እንዳይከሰትስ መንግስት በተለይ ቢዝነሱን ፕሮፌሽናል በሆኑ ሰዎች ሰው ሁሉ በግፊት እኩል ነው የሚለው ህግ ተከብሮ እንዴት ነው መከለ ያለበት? እንዴት ነው የሚሆነው ብለ ታስባለህ? እንግዲህ ሁሉንም ተቋማቶች ሊመሩ የሚችሉበት ሁኔታ አግባብ አለው። ፖለቲካው መመራት ያለበት አግባብ ባለው ሰዎች ህዝቡ በሰጣቸው ድምጽ እና በትክክለኛው አካሄድ መሆን ሲጀምር ኢኮኖሚው በተቻለ መጠን ሙሉ ለሙሉም ባይሆን በተቻለ መጠን ፌር የሆነ የመጫወቻ ሜዳ ሲበጅለት የሶሻል እንትን ኢንፍራስትራክቸሮች በሙሉ በትክክለኛው መንገድ ሲሰሩ እና ከዚህ ከሌብነት የጸዳ ኢኮኖሚ መስራት ሲችል ምናልባት እነዚህን ደግሞ ለመስራት የሚችል አቅም ለመገንባት የሚያስችል ተቋማቶች ላይ በተቻለ መጠን ተቋማቶች ለምሳሌ ባለፈውም ጊዜ ተክሰነዋል። አሁን የሰባዊ መብት ተቋም ሪሌቲቭሊ የተሻለ ነው። የዚህ የምርጫ ቦርድ አወቃቀር እንግዲህ ገና አፈጻጸሙንም ባልናይ አሁን ባለው ሁኔታ የአያዙ የተሻለ ነው። አመራሩ ራሱ ልክ እንደነዚህ ተቋም ላይ ሮል ሞዴል ሊሆኑ የሚችሉ ስትሮንግ ፐርሰናሊቲ ያላቸው በምንም አይነት ታምር ከራሳቸው ጥቅም በላይ የሀገር ጥቅም የሚያስቀድሙ በሰው ታዘው ማይሰሩ አሁን የፍርድ ቤቶቹም አሁን በቅርብ የምናያቸው የፍርድ ቤት አሰራሮችም አካባቢ የጠቅላይ ፍርድ ቤት የምናምን ላይ የተሻሉ ሰዎች እያየን ነው። ማለት በምንም ተአምር በስልክ ተደውሎ ማይታዘዙ የራሳቸው የሆነ ፐርሰናሊቲ ያላቸው ስትሮንግ ፐርሰናሊቲ ያላቸው ሀገራቸው የሚወዱ ሰዎች ወደፊት እየመጡ ተቋሞች እየተገነቡ ሞር ተቋም ግንባታ ላይ እና ሲስተም ላይ ባተኮርን ጊዜ እነዚህ አሁን የተባሉት የነበሩት ነገሮች በሙሉ እየጠፉ ወደ ተሻለ ነገር እየመጣን ነው የሚለው ኢኮኖሚውም ፖለቲካውም ማህበራዊ ተቋሞችም እንደዚህ መሆን አለባቸው። እድር ሳይቀር እንግዲህ የቲፒኤልኤፍ አንዱ አስቸጋሪ መጥፎ ነገሩ ምን ነበረ? በተለይ የያደግ ወይም ቲፒኤልኤፍ ምን ነው እድሮች ውስጥ ሁሉ የራሳቸውን ሰው አሳይን ያረጉ ነበር። ቤተክርስቲያን ውስጥ የጸሎት ቦታዎች መስጊዶች ውስጥ ሁሉ ነው የገቡትና ምንድነው ነጻ ተቋማቶች ነጻ መሆን አለባቸው። ሲስተም መኖር አለበት። ነጻ ተቋማቶች ደግሞ እየተገነቡ በሄዱ ቁጥርና የተሻሉ ሰዎች ከፖለቲካው ውጪ በጣም አገሪቱን ማገልገል የሚፈልጉ ሰዎች ወደፊት እንዲመጡ መጋበዝ፣ ወደፊት እንዲገቡ ማድረግ ተቋማቶች ውስጥ እንደዚህ አይነት ፐርሰናሊቲዎች እየመጡ ቁጥር እየተሻሻለ ሀገርም እያደገ ይሄዳልና ዞሮ ዞሮ ምንድነው ተቋም ግንባታ ላይ ቀደም እንዳልነው ተቋም ግንባታ ይሄ ግለኝነትና ስግብግብነት የማስወገድ ጉዳይ ተጠያቂነት የመኖር እነዚህ ነገሮች ወሳኝ ሆነ ፎርሙላ ናቸው። ማለት አንድን ሀገር ወደ አንድ ደረጃ ለማድረስ የሚያስችሉ ወሳኝ ፎርሙላዎች ናቸውና በጣም ኢምፖርታንት ይመስለኛል።
በጣም አሪፍ። ቅድምም ጀምረው ነበር ምናልባት ምርጫው ከፊታችን ያለ በጣም ወሳኝ ለሀገራችን ወሳኝ ኢቨንት ነው። ምናልባት ከምርጫው በኋላ ወይ ተጀመሩት ለውጦች ተጠናክረው ይቀጥላሉ። መንግስትም የበለጠ ካሁን ካለው በላይ ሌጂቲሜት መንግስት ስለሚሆን ያን የሚመረጠው ብዙ ህግ ማስከበር ላይ ያሉ ክስተቶቹ ይፈታሉ ተብሎ ይጠበቃል። ምርጫው ራሱና ፓርቲዎቹ ለምርጫው የተዘጋጁ ፓርቲዎች የምርጫው ዝግጅት ያለው ጊዜ ያለን ጊዜ ምርጫውን እናረግበት ሁኔታና ጋራ ያይዘን እንዴት ታይዋል? የኛ ምርጫ በጣም ልዩ ነው። ምንጠብቅበት ውጤትም ምርጫውን እናረግበትም ከጦርነት ማግስት ጋር ነው ከመሆኑ አንፃር የፓርቲዎች ዝግጅት የተለያየ ነገር ኮንስትሬንቶች አሉ ምርጫውን ወይ ጥሩ ወይ መጥፎ የሚያረጉና እንዴት ትጠብቀዋል አንተ? እኔ ምርጫውን መጠብቀው የኢትዮጵያን የሚከተለውን ጊዜ ሊወስን የሚችል ወሳኝ ነገር ነው። ባለፈው 50 አመት ያላየነው ነገር አሁን ምናልባት ሊያስተካክል የሚችል የኢትዮጵያን የጣፋንታ ሊያስተካክል የሚችል ነው። እና እንደ ቀልድ ይሄኛው ፓርቲ ወይ ያኛው ፓርቲ አጭበርብር ያልፋለው ብሎ ቢል ሊመጣ የሚችለው መጥፎ ነገር ይታየኛል። ምክንያቱም አሁን ያለን አንድ ቻንስ ብቻ ነው፣ የመጨረሻ ቻንስ ነው። ወደ 3 ነው 4 ጊዜ ከመንግስቱ ነዋይ ግልበጣ ጀምሮ ኢትዮጵያ 4-5 ድል አታለች እስከ ቅንጅት ድረስ። ከቅንጅትም በኋላ እንግዲህ የታየው ምርጫ የውሸት የስሙላ ምርጫ ነው እና 4-5 ጊዜ ክሪቲካል የሆነ ሞመንትን አታለች። ስለዚህ እኔ አሁን በስልጣን ላይ ላለው መንግስት በጣም ትልቅ አደራ የሚሰጠው ምንድን ነው? ማንንም ይመረጥ ማንንም ይሁን ማንንም ይሄንን ነገር ፌር ማድረግ በራሱ የኢትዮጵያን ህልውና በጣም ያስጠብቅ ነው። ምክንያቱም የዚህ ፌር መሆን ለሚቀጥሉት ኢትዮጵያ እየተንከባለለች ለምትነሳባቸው ችግሮች ወይም ደግሞ ከችግሮች ለምትወጣባቸው መፍትሄዎች በጣም መሰረታዊ ነው የሚሆኑት። ስለዚህ ይሄ ምርጫ በዛም ይሁን በዚህ በጣም ግልጽ ቀጥተኛ እና ንጹህ ምርጫ መሆን አለበት። ለምርጫው ግን የሚያስፈልጉ ደግሞ መሰረታዊ የሆኑ ውይይቶችና ዳያሎጎች መጀመር መቻል አለባቸው። ምክንያቱም ይሄ ምርጫ ባለፈው 50-60 ዓመት ያላገኘ ነው። በተለይ ለገዢው ፓርቲ በትክክለኛ በንጽህና ከተመረጠ ታሪካዊ ነው የሚያደርገው። በንጽህናም ባይመረጥ ታሪካዊ ነው። ምክንያቱም ለመጀመሪያ ጊዜ ስልጣንን በትክክለኛ መንገድ አስረክቦ መሄድ ራሱ በጣም ትልቅ ነገር ነው። ይሄንንም ምርጫ ማሸነፍ ወሳኝ መሆኑን ማመን አለበት። ምክንያቱም የኢትዮጵያ ወደፊት እጣ በሙሉ ያለው እዚህ ላይ ነው። ስለዚህ ባለፈው በጦርነት ማሸነፍ ብቻ አይደለም ትልቁ፣ ኢኮኖሚው አለ። ሰው በህይወት እየኖረ አይደለም። ኢትዮጵያ ውስጥ ከፍተኛ የሆነ ላለፉት 30 አመት ከፍተኛ የሆነ ማህበራዊና ኢኮኖሚ ምስቅልቅል ነበር። ከዛ ደግሞ አልፎ መጥቶ ኮቪድ አለ። አሁን ኩሙሌቲቭ የሆነ ባክሎግ ነው ያለው፣ ከፍተኛ የሆነ ኢኮኖሚ ችግር ነው ያለው። ይሄን መወጣት የምንችለው መጀመሪያ ፖለቲካውን መሰረት ስናስይዝ ነው። ፖለቲካው ደግሞ መሰረት የሚይዘው በምርጫ፣ ከምርጫ በኋላ ደግሞ ይሄ ከጎሰኝነት ጋር የተጣባውን ህገ መንግስት በተወሰነ ደረጃ ፖሊሽ ማድረግ ስንችል ከዛ በኋላ ነው እንግዲህ የሚቀጥለው መንደርደር የሚኖረውና ያን ትልቅ እና ምናስባትን ኢትዮጵያ ማየት የምንችለውና አምሹር በገዢው ፓርቲ ላይ ትልቅ ኃላፊነት አለ። ትልቅ ኃላፊነት። ኃላፊነቱ ምንድነው? ከምንም ነገር በላይ ይህን ምርጫ ንጹህ ማድረግ፣ ከምንም ነገር በላይ ተቋሞች እንዲገነቡ ማድረግ፣ ከምንም በላይ ከራስ በላይ ኢትዮጵያ የምትባለው ሀገር ገና እንድትወጣ ማድረግ። ስለዚህ ትልቅ ኃላፊነት ነው። እኔ እርግጠኛ ነኝ ደግሞ ይህንን ለመወጣት በቂ ዝግጅት ያደርጋሉ ብዬ አስባለሁ። ቀኑ አስማጠሩ አሁን ይህንን የምርጫ የምናደርገውን አይ ቲንክ ሰኔ ውስጥ አካባቢ ይመስለኛል። ይህ ጦርነት ካለቀ በጣም ምናልባት ወራት 6-7 ወራት ነው ለዝግጅት ከዚህ በኋላ ፓርቲዎችም ቅስቀሳ ለማድረግ በቂ ጊዜ ይኖራል ወይ ነው ወይስ መንግስት እኔን የማሸንፈው ብሎ ስላሰበ ነው ቶሎ ምርጫው እንዲደረግ እያደረገ ያለው የሚልም ሌላ አንድ የሚቀርብ አከራካሪ ነገር ነው። በዚህ ጊዜ ውስጥ ምርጫው መደረጉ
የሚፈልገው ውጤት ይመጣል ላይመጣ ይችላል ወይም የሚመረጠው መንግስት ብቻ ነው። አሁን ስልጣን ላይ ያለው ብልጽግና እንደሚመረጥ ርግጠኛ ስለሆነ ነው ምርጫው ላይ የገፉበት ያሉት። በእርግጥ ምርጫው ስለውጣ ያመጣል ወይ? አሁን ምርጫው ላይ የተወዳደሩ ያሉ ጎሰኝነት ልባቸው ውስጥ ያለ ፓርቲዎች ናቸው። ጎሰኝነት ልብ ውስጥ ያለ ህዝብ ነው የመረጣቸው ያለው። ስለዚህ በዚህ መንገድ አሁንም ችግር የፈጠሩት ሰዎችን ወደ ስልጣን የሚያመጣ አይሆን ወይ? ወደ ባሰ ችግር የሚከቱን ጎሰኛነት ያለባቸው ሰዎች ወደ ስልጣን የሚመጡበት ሊሆን ሳይችል ወይ? ፌሮ ነው ማለቁ ብቻውን የሚፈልገውን አገር ጥሩ ወደ ደረጃ ማድረስ ይችላል ብለ ታስባል? ምርጫው እኮ በራሱ ኢትዮጵያን ወደ ትልቅ ያሳድጋል ያድርሳል አይደለም። ምርጫው ፕሮሰስ ነው መነሻ ነው። ግን ፌር መሆኑ አትሪስ በኢትዮጵያ ታሪክ ውስጥ ተደርጎ የማይታወቅ ታሪካዊ ነገር ለማድረግ መሞከሩ በጣም በከፍተኛ ደረጃ የሚጠቅመው አሁን ያሉትን ጠቅላይ ሚኒስትር ነው። ምክንያቱም በህይወታቸው ውስጥ አድርገው ማያውቁትን ታሪካዊ ነገር ሰርተው ማለፍ ትልቅ ጀግንነት ስለሆነ ይህን ጦርነት ከማሸነፍ ስለሚበልጥ እስካሁን ከመጡበት ነገር በላይ ስለሚሆን ስለዚህ ለዛ ብለው ፌር እንዲሆን ትክክለኛ እንዲሆን በኢትዮጵያ ታሪክ ውስጥ ተደርጎ ማይታወቅ ነገር ማድረግ እና የዛ ፕሮሰስ ደግሞ አካል አይደለም አስፈጻሚ ሆኖ ማለፍ ለሳቸው ትልቅ ፕሪቪሌጅ ነው። ትልቅም ነገር ነው። ትልቅም ሹመት ነው። ትልቅም ህይወት ነው። ትልቅም የዘላለም ስልጣን ነው። ይሄን አድርገው ኢትዮጵያን ወደሚቀጥለው ደረጃ ማሻገር ለሳቸው ትልቅነት ነው። አጭር ነገር አይደለም ማለት ያለባቸው። ዛሬ በእጃቸው ላይ ያለውን ስልጣን አይደለም ማለት ያለባቸው። በዚህ ስልጣን ፕሮሰስ ውስጥ የሚደረገው ፌር መሆንና ለመሆን ፌር እኮ አድርገው ምን ሊመረጡ ይችላሉ። ግን ፌር መሆንና ለመሆን ግን የኢትዮጵያ ህልውና ነው። ምክንያቱም ኢትዮጵያ 4-5 ጊዜ ህልውናዋን ያጣች በኢኮኖሚ የደቀቀች ወደ ኋላ የቀረች ሀገር ናት። እቺ ሀገር በጣም የምታሳዝን ሀገር ናት። ከሳቸውም ስልጣን በላይ የምታሳዝን ናት። ስለዚህ ያንን አይተው ተረጋግተው ይህንን ፕሮሰስ ፌር እንዲሆን ማድረግ በጣም ወሳኝ ነው። ሁለተኛ አንተ እንዳልከው ይሄን ነገር ማንም ይምጣ ማንም ከመጣ በኋላ ያለው ነገር ምንድን ነው? ግን ከመጣ በኋላ ህገ መንግስቱ እንዴት ነው ፖሊስ የሚደረገው? ህገ መንግስቱ ከጎሰኝነት ጋር የተጣበቀ ነው። ብዙም እዚህም እዛም መጥፎ ነገሮች አሉት። እነሱን ሳናሻሽል ኢኮኖሚውን ማሻሻል፣ ማህበራዊ ምስቅልቅሎችን ልናሻሽል፣ ፖለቲካውን ልናሻሽል፣ ሀገሪቷን ልናሻሽል አንችልም። እና ኮንስቲቱሽኑም የግድ ፖሊሽ መደረግ አለበት። ግን ለዛ መነሻው ነገር ምንድን ነው? ምርጫውን ማካሄድ ነው። ምርጫው ጊዜው ይበቃሉ ይላልከው 4-5 ወር ካላዘገዩት ከአሁኑኑ ቢጀምሩት በተለይ ይሄ መሰረተ የሆነ ዲያሎግ ይሄ የመወያየት የመነጋገር በየቦታው በየእንትኑ እና ደግሞ በቂ የሆነ ጊዜ ሰጥቶ ሊነጋገሩ የሚችሉበትን መድረክ ማምጣት ፓርቲዎቹ እንዲነጋገሩ ማድረግ ማስጀመር በጣም በጣም መሰረታዊ ነገር ነው። ይበቃል። ግን ቶሎ እንዲሆን ማድረግ ቶሎ ወደዛ መግባት ያስፈልጋል። ቶሎ በጊዜ መግባትና ወደዛ መግባት ነው። ሌላ አማራጭ የለም። ይሄንን ምርጫ ለሚቀጥለው 6-8 ወር አመት ይያሉ ማማቆየት በኢትዮጵያ ህልውና ላይ መቀለድ ነው። ምክንያቱም እዚህም እዛም የሚፈነደው የጉሰኝነት እንትን ምግል ካልፈረጠ በስተቀር በጣም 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 አገሪቷን ይዞ በጣም ወደ በሽታ ነው እየወሰዳት ያለው። በየቦታው የምናያቸው ማስገደዶች፣ መግደሎች አሁን ባለፈው ቤንሻንጉል ላይ ያየናቸው ነገሮች በሙሉ የጎሳው መርዝ የተከላቸው ናቸው። ስለዚህ እዛም ቢሆን እዛም ያሉትን ነገሮች ለማስተካከል ያለው አማራጭ ይሄ መንገድ ብቻ ይመስለኛልና መንገዱ በዚህ ቢሆን ትክክለኛ ነገር ሊያመጣ ይችላል። የራስ አስተያየት ነው። አዎ፣ በጣም ግሩም ሐሳብ ነው ያቀረብክልን። ምናልባት የመጨረሻ ጥያቄ ከዛ ሐሳብ ካለ አንተ ትስማማለህ? ምርጫውን መንግስት ፌር ለማድረግ ጥረት ማድረግ እንዳለበት ነግረናል። አሳብ አቅርባል። ልክ እንደዚሁ ደግሞ ተቃዋሚ ፓርቲዎችም በዚህ ምርጫ ላይ ንቁ ተሳትፎ አድርገው ትርጉም ያለው ምርጫ እንዲሆን ምን ማድረግ አለባቸው ብለህ ትመክራለህ? ህዝቡም በእውቀት ላይ ተመስርቶ
መምረጥ አለበት በያስባሉኝና ከዛ አንፃር ምን አይነት ንቁ ተሳትፎ ሊያደርግ ይችላል? እንግዲህ ሁሉም ስቴክሆልደር ይሄ ባለ ድርሻ የሚባለው ድርሻ አለው። ቀደም እንዳልኩት መንግስት በመጀመሪያ ማድረግ ያለበት ያፈለገ ነገር ይቅርበት እንጂ ለመንግስት ትልቅ ክብር ማለት በኢትዮጵያ ታሪክ ውስጥ ተደርጎ ማይታወቅ ላለፉት 100 ዓመት ተደርጎ ማይታወቀውን ታሪክ መስራት ነው። ያ ደግሞ ነፃና ፌር የሆነ ኢሌክሽን እንዲኖር ማድረግ ነው። በመንግስት በኩል በተቃዋሚ ፓርቲዎች በኩል አንደኛ ለመወዳደር የሚያበቃ ጉልበት ማበጀት፣ የተሻለ የሰው ኃይል፣ የተሻለ አገሪቷን ሊመራ የሚችል የሰው ኃይል ማሰባሰብ፣ የተሻለ ፖሊሲ ፕሮሲጀሮችና ፖሊሲዎች ማዋቀር፣ ራስን ከራስ በላይ ለህብረተሰቡ አስቦ ለህብረተሰቡ ሊሆን የሚችለውን ነገር በሙሉ ማድረግ ነው። ሶስተኛውና ወሳኙ ደግሞ ነገር ያለው ፐብሊክ ሰርቫንቱና ሌላው ማህበረሰብ ነው። ማህበረሰብ በሙሉ ሌላው ማህበረሰብ ደግሞ ሞጋች መሆን አለበት። ሌላው ማህበረሰብ ምንድነው? ትክክለኛ ሲሆን መንግስትም ይሁን ተቋሚዎች ትክክል ሲሆኑ መደገፍ፣ ትክክል ሳይሆኑ ደግሞ የለም ይሄ ለሀገራችን አይጠቅምም፣ ለሀገራችን ማይጠቅም ነገር አንቀበልም ብሎ ካደረባይነት በጸዳ ሁኔታ ሐሳብን ማስተላለፍ፣ ካደረባይነት መውጣት ያስፈልጋል። ሌላው የመጨረሻው ስቴክሆልደር ደግሞ ምንድነው? እነዚህ እንትኖች ኤንጂኦዎች እና ትላልቅ ገለልተኛ ሆነው መቋቋም ያለባቸው እንደነ ሲቪል ራይት ሶሳይቲዎች እንደነ የሰብአዊ መብት ተቋሞች እነሱ ደግሞ በምንም አይነት ተአምር ገለልተኛ ሆነው ከፖለቲካ ተቋም ከማንኛውም ነገር ገለልተኛ ሆነው ፕሮፌሽናሊዝም ማለት በጣም በትልቅ ስነልቦናና ሙያዊ በሆነ ስነልቦና እንዲዋቀሩ ማድረግ ነው። እና እነዚህ በሙሉ ባለድርሻ አካላቶች የራሳቸውን ከተወጡና ሁሉም ትኩረታቸው ግን ሙያዊ በሆነ ከካድራዊ ነገር ወጥቶ ሙያዊ በሆነ ነገርና አገራቸው ነገ ከነጎዳ ልደርስ የምትችልበትን ትልቅ ራይ አይተው የሚጓዙ ከሆነ አገራችን ወደ ተሻለ አቅጣጫ ማትሄድበት ምንም ፎርሙላ የለውም። ዞሮ ዞሮ የሁላችንም ኮንትሪቢሽን ያስፈልገዋል። የሁላችንም ድርሻ ያስፈልገዋል። ሁላችንም የተወሰነ ነገር መተንፈስ ማድረግ አለብን። ከውጭ ሆነን ጥሩ ነገር ብናስብ ግን አይመጣም። ስለዚህ ሁላችንም የምንችለውን ነገር ከወረወርን ሀገራችን ወደ ተሻለ መንገድ ትሄዳለች። በጣም አሪፍ። የመጨረሻ ምናልባት ከዚህ በኋላ ተደጋጋሚ ውይይቶች ይኖሩናል በእርግጥ እስከ ምርጫው፣ ግን በዛሬው ውይይታችን በመጨረሻ የምታስተላልፈው መልእክት ካለ? ቅድም ደግሞ ስቴክሆልደሮችን ስጠራ ምናልባት ያላስታወስከው ዲያስፖራው በጣም የኢትዮጵያ ፖለቲካ ውስጥ መጥቶ ምናልባት ባይመርጡም በስራ ምክንያት ወይም መምጣት ስላልቻል በማንኛውም ምክንያት እዛ ሆኖ የሚያበረክቱት አስተዋጽኦ ይኖራል ብዬ አስባለሁ። ኔጌቲቭም ፖዚቲቭም የሆነ ኢንፍሉዌንስ ነበራቸው ብለን ማለት እንችላለን ባለፉት ዓመታት። እና እነሱንም አስመልክቶ እና ሌላም በመጨረሻ ማስተላለፍ የምትፈልጉ መልእክት ካለ የመጨረሻ እድል ስ ያው በአጋጣሚ እንደውም ትልቅ ባለድርሻ አካል ነው የረሳሁት፣ ዲያስፖራው ብለሃል፣ ልክ ነው። ግን እኔ አንዳንዴ የዲያስፖራውን ልክ እንደ ራሴ ነው ማየው እና ብዙ ትልቅ ከሁላችንም በላይ ትልቅ ነገር ለሀገሪቱ እየሰሩ ያሉ በመሆናቸው ከፍተኛ ነው ምስጋና ያስፈልጋቸዋል። በሌላ በኩል ደግሞ ያው ልክ እንደኛው እነሱ መጠንቀቅ ያለባቸው ነገር አለ። ማለት ዝም ብሎ ከሩቅ ሆኖ መጥላት ወይም ከሩቅ ሆኖ ዝም ብሎ መደገፍ፣ ሙሉ ለሙሉ መደገፍ ወይም ደግሞ መጥላት ሳይሆን ራሽናል ሆነው ትክክል የሆነውን ነገር ትክክል ነው፣ ትክክል ያልሆነውን ነገር ትክክል አይደለም የሚል ነገር ሁላችንም ጋር እኛም ጋር እነሱም ጋር ሁሉም ጋር መኖር ያለበት ነገር ስለሆነ እንደ አንድ ማህበረሰብ የምናገረው ነገር ምንድን ነው? ወደፊትም ይህ ሀገር በተሻለ ሁኔታ እንዲመጣ የምንፈልግ ከሆነ ትክክለኛ ነገር ሲኖር ትክክለኛ ነው ብለን መደገፍ፣ መንግስት ብቻ ስለሆነ መንግስትን መደገፍ ወይም መንግስትን መጥላት ወይም ደግሞ ተቃዋሚዎችን ለማስደሰት መንግስትን መጥላት አይደለም የሚያስፈልገው። የሚያስፈልገው ለዚች ሀገር የሚያስፈልገው ምንድን ነው? ጥሩ የሆኑትን ነገሮች ጥሩ ናቸው ብለን እንቀበል፣
ጥሩ ያልሆኑትን ነገሮች ደግሞ በጣም ሰውን ሳንሰድብ ሰውን ሳናስቀይም ግን ትክክለኛ መልእክታችንን በማስተላለፍ መንገር እንችላለን። በዚህ መንገድ ነው ከዚህ በፊት የነበረውን ጥሩ ነገር እየደመርን የተደመረ ኩሙሌቲቭ ነገር ነው አገር የሚያሳድገው እንጂ ያለ የተወሰነውን እየሰደብን የተወሰነውን ከፕሮሰሱ እየወጣን አገር ሊያድግ አይችልም እና እሱ ላይ ነው መጠንቀቅ የሁላችንም ይፈርት ያስፈልጋል። አገር ማሳደግ አንዱ ይሄ ነው ዲያስፖራውን በተመለከተ። በአጠቃላይ ግን ለመናገር የምትፈልገው ነገር ምንድን ነው ካልከኝ እኔ መናገር የምፈልገው አንድ በጣም አጭር ነገር ምንድን ነው፣ ሌላ ሀገር የለንም። ያለን ሀገር ይሄ ነው። ይሄን ሀገር ወደ ጥሩ እንዲሄድ የምናስብ ከሆነ እውነት በትክክል ወደ ጥሩ እንዲሄድ የምናስብ ከሆነ ሁሌ ማድረግ ያለብን ምንድን ነው፣ ጥሩ ነገሮችን ጥሩ ናቸው፣ ትክክል ያልሆነውን ነገር ትክክል አይደለም የሚል አንድ ሞጋጭ የሆነ ህብረተሰብ መፍጠር አለብን። ያን መፍጠር መቻል ነው ምናልባት እነዚህ ሲቪክ ተቋሞቹ ጋር አብሮ ተደምሮ ምናልባት ወደ ትልቅ ነገር የሚሄደው። ትላልቅ ሀገሮችም ትላልቅ ያደጉ ሀገሮችም እኮ ሲስተም ነው ያላቸው። ሲስተሙን ግን ያመጡት ምንድን ነው፣ መጀመሪያ ብዙ ተወያይተው ተሟግተው ነው እንጂ ዝም ብሎ የመጣ አይደለም ሲስተሙ። ስለዚህ ዛሬ ግን አንድ የአሜሪካን ፕሬዚዳንት ወይ ምናምን ወጥቶ ትክክል ያልሆነ ነገር እንኳን ቢሰራ ሲስተሙ ኢሚዲየትሊ ከሲስተሙ ያወጣዋል። ስለዚህ ያንን ነው ማሰብ ያለብን። ሞር ወደ ሲስተም እንሂድ፣ ሞር ተቋሞችን እንገንባ፣ ተጠያቂነት ይኖር፣ እንደማመጥ፣ አብረን እንስራ፣ አብረን ለመስራት እንሂድ። ባለድርሻ ካለን ሁላችንም የኔ መድከም ለሌላው ጉዳት ነው፣ የሌላው ጉዳት ለኔ መድከም ነው። በዚህ አይነት መንፈስ ከሄድን ምናልባት ሀገራችንም በቅርብ ቀን እናሳድጋት እንችላለን። አመሰግናለሁ። እኔም እጅግ አድርጌ አመሰግናለሁ። ያው ውድ ጊዜን ሰውተ ነው ከኛ ጋር እንደዚህ አይነት ውይይቶችን ፈቃደኛ የምትሆንልንና ለምታሳየን በጎነት በጣም እጅግ አድርጌ አመሰግናለሁ። በተመልካቾችም ስም ማለት ነው። በቀጣይ ደግሞ በሌሎች ርዕሶች ላይ እንገናኛለን። አመሰግናለሁ።